إيت أزيها كبابي نش؟ بتعم نافقوين أبر أباك أزي قارل التاور دين تشلان له؟ إش أمسك لاله وي قادنيه كويس تيليش كوي كوي بس لك ستاوارين اساس بوين نبر ربوشال ودي كرمو كوني من بلوشي يمتفلجون عينت كرمو مبلا تشالش إيه يانشي نو؟ آي أنت بلا يانشي فانتانو إشي دستستي أونا تهلا؟ دستي عالش اسكي راسش انت ملكتشو إيجا بانو تشاشان قولي تنيمة مسيو ما اللي سابر قد أي ناس نهايت نج تاوك قالش ان دزيان بوتا سون كامنن بلاي ناس عنا تيسا مانيال لجي يالو هين بوتا ودو نبر مهون ما اللبت انجي اسي تا ملكة ووي هون بوتا نو لك بقى قنت بلاو ايه بوتا لانتا بتقام ترونو لو لا تشنم ترونو انجي بتقام يمودات قواد دنيا دمو زيابران يالج ጓደኛ ብቻ ነን ማለት ነው እንደዚህ አትይኝ እንጂ እኔ እናንተ እኮ ጓደኛሞች ብቻ አይደለንም የቅርብ ጓደኛሞች ነን ደሞ ሳይም ማይሰቀጥጠኝ ቢሆን ኖሮ በደም ጓደኛሞች እንሆን ነበር ልክ አይደሉ ልክ ነሽ የልብ ጓደኛሞች ነን እጅግን የልብ ጓደኛዬ ነው አንዳንዴ የምትናገሪያቸው አረፍተ ነገሮች ግራ ይገቡኛል يا جابان أشاغولي سلون كيونا لا غراما غابا ليلا نغر بتلين ترو نبر الغبانيم تو باك لغفاش اندي دسي لينيال نازلي دنانش دناني دناني اجيم بتشانو تنش يا غداي يا ساباش عالم انداندي اندزي نو يغرمال لك اندا لج هونن ايدل اهتي مندن نو بيري مسا درسوا لي يالو نو اشي كيزيون يالطبق انا غير بزو نغروش اللي يابلاش يچلان ني ني اشي متاو حالو كباد ساو نو እሱ በደንብ ይገባኛል ማለቴ የተወሰኑ መጥፎ ነገሮችን አድርጓል እናም ብትፈሪም አይፈረድብሽም ግን እኔ ደሞ እንዳየሁት ከሆነ ላንቺ ልዩ ፍቅር ስላለው ነው ጉኔሽ እኔ ያል ግን ይሄ ከፍቅርና ከስሜት ያለፈ ነገር ነው ሰውየው በውስጡ ቁጡነትና ግልፍተኝነት ነው ያለበት እሱን አይቼበታለሁ አንቺን ያደረገሽ ነገር አለ አይ ውዴ በፍጹም አየሽ ወደፊትም እንደዛ ያለ ነገር እንደማያደርግብሽ ራስ እርግጠኛ ነሽ እሱ በቂ ይመስልሻል ነው ያል እሱም አይደለም ግን ሰውየው ባንቺ ፍቅር አብዷል እና ደሞ እንደነገርሽኝ አይነት ሰው ኮነ ልጆችሽን በጣም ነው የሚወዳቸው እሱን ትክክል ነሽ ነው ያልከኝ ካንቺ ፍቅር ይዞታል ሴት ልጆችሽን ደራሱ ልጆች ነው የሚያያቸው
እና ደሞ ሁሉም ሰው ራሱ የሆነ ድክመት አለው አንድ ሰው በጣም ካልቀረሽው በስተቀር በደንብ ልታይቀው አትችይ በዛ ላይ እንደነገርሽን ከሆነ ትላንትና ማታ መጥቶ ይቅርታ ጠይቆሻል ስሚን ይሃል ግን ያየሁትን ነገር ምንም ቢሆን ከአይምሮዬ ላውጣው አልችልም ቆይ ለምንድነው አንቺ ልታሳምኚኝ የሞከርሻለሽ ምክንያቱም አሁንም ሃሉክን ስለምታፈቅሪው ነው አይ እባክሽን ይሃል እሱ ውስጥ አትግቤ አሁን እኔ ስለ ፍቅር አይደለም ላውራ የመጣሁት ይቅርታ ላስተካክለው መሰለኝ አሁንም ሰውየውን ታፈቅሪዋለሽ ታቂያለሽ እዚህ መምጣቴ እንዲቆጨኝ እያደረግሽኝ ነው ግን ደግሞ ይሄን ልትክጂው አትችይም ለማንኛውም ወደ መታጠቢያ ቤት ልሂድ ሄሎ ወንድሜ ሳባሽ እኔ ምግቡን አቀራርባለሁ አንተ ዳቦን ቆራርስ ይሄንን የሚያክል ቤት ውስጥ አንድም ቢላ የለም ቢላ ቢኖርስ ምን ልታደርግበት ነው በእጃችን መቆራረስ እንችላለን አገኘው ቢላው ስለታም ነው አይደል ቢላ ስታይ ይሄ መጀመሪያሽ ነው እንዴ? መቼ ነው ግን አንቺ ሰራችሁ ምግብ የምንቀምሰው? ከፈለክ ደበርጀን ጠብሼ ላመጣል እችላለሁ። በጣም እየተበሳጨሽ ነው ሰሊን። ይኸውልህ ስማኝ በራሴ በጣም ተረብሻለሁ። ከዚህ በላይ በጭራሽ ልታበሳጨኝ እንዳትሞክር እሺ? የምን ጠብቀው ሰው አለ እንዴ? የለም። አጎቴ መሆን አለበት። እኔ ከፍታለሁ። ይሄ ነው የሚያስጠላኝ። እንደዚህ ያለ ሽርሽር አዘጋጅታችሁ ግን እኛን አልጠራችሁንም። ለምንድን ነው ውዴ? ከየት ነው የመጣችሁት? ከሰማይ ወርደን ነው። በጣም ያስቃል። ምን ነው ወደ ውስጥ ግባቲንም እንዴ ውዴ? ሁሉም እንግዶች መጥተዋል አቶ አሊ። ሰርፕራይዝ! ሽም አለ ደና ትመስላለ አይ ህይወት ባለቤቱን ከቤቱ እንዲወጣል ታደርጊው ነው እንዴ ሳቫሽ ናኔ እናንተ ወጣ ብለን አየር እንቀበል ይሁን ሳቫሽ እኛ እዚህ ምንም ጉዳይ የለንም ደናን አይደል ሳቫሽ ወጣ ብዬ አየር ልቀበል ሰላም ነው ቱቼ ምን ነው ጓደኛዬን ሰርፕራይዝ ማድረግ አልችልም እንዴ ከዚህ የተሻለ ሰርፕራይዝ የለም ደስ ብሎሃል? እጅግ በጣም በጣም ደስ ብሎኛል። እና ደስ ብሎሃል? ቆይ ግን እነዚህ ሰዎች ምንድነው ችግራቸው? ከቤታችን አስወጣችን እኮ የአባቷ ቤት መሰላት እንዴ? አሊ በቶል ሊያባረራቸው ይገባል። እሱ ለአሊ ጥሩ አይሆንለትም። ግን አንተ እንደዚህ ሲሆን ትበሳጫለህ። እና ስትበሳጭ ደግሞ እኔ ይከፋኛል።
አሊ ሊያባረራቸው ይገባል። ደሞ ማናቸውንም አንፈልጋቸው። ቱቺኒና ታበሳጨኝም። ግን ሆስፒታል እጄ ጣራ ላይ መውጣቴን እና ሌላውን ነገር በሙሉ ከሰማች ሀገር ሁሉ ነው እሱን የሚሰማው። ሳቫሽ ይሄንን ከኛ ውጪ ሌላ ማን ያውቃል? ማንም። እና ታዲያ ምንድነው ማለቴ? ይሄን ነገርኛ ለሌላ ሰው የምንናገር ይመስላል? አንቺ አትናገሪም ናዝሊ። አንተ ግን ስታስቡ እንዴት ነው የምናገረው ምርጡ ጓደኛዬ? እና ደግሞ ከነሱ ጋር መዝናናት የለብንም። እኔ እናንተ ብቻ መሆን እንችላለን። ጫካው ውስጥ ንጹህ አየር እየተነፈስን ደስ የሚል ጊዜ እናሳልፋለን። የኛ መዝናናት ሲሆን ተናደው ይሄዳሉ። ምን ታስባለህ? ሁሌም እንደዚህ አይነት ምርጥ ሐሳብ እንዳፈለቅሽ ነው። ይሁን የሚደረብ ነገር ይዤ ልምጣ። ላንተም ሹራብ ወይም ጃኬት ላምጣልህ? አይ አመሰግናለሁ። እኔ የምለው እዚህ መኖራችንን አሊ ካልነገራችሁ አልገባኝም። ቆይ እንዴት አውቃችሁ ልትመጡ ቻላችሁ? በእርግጥ እዚህ ጋር የተጋበዘው ሰው ጃን ነው። ፔሪ ጋብዛው ነው። እና መስኪን ወንድሜ እዚህ ድረስ ብቻውን መምጣት የለበትም ብዬ ተከትየው መጣሁ። ግን እኔ እሷን ነው ያላልኳትም። አዎ እውነቷን ነው። ፔሪ በጭራሽ እንደዛ አላለችም። ለማንኛውም እኛ ወደ መናፈሻው እንሂድ ነው። ከመጣችሁ በኋላ ማን ማንን ጋበዘ የሚለው ጥቅም የለውም። እንኳን ደህና መጣችሁ። አንድ ሰው እንኳን በደስታ ቢቀበለን ጥሩ ነበር። እህቴ ከእኔ ጋር እየመጣች ነው ማለት ነበረብኝ አይደል? አይ እመኝኝ፣ እዚህ እስክደርስ ድረስ በብዙ ነገር ሀሳቧን ለማስቀየር ሞክሬያለሁ። ብዙም እንዳትደሰት ግን እዚህ በመምጣት ደስ ብሎኛል። እዚህ ድረስ መተን የሚጠጣ ነገር ልትጋብዥን ይገባል። ያሳዝናል። ምንም ነገር የለም። ምን? ስለ እንግዳ ተቀባይነት ነው የማወራው ውዴ። ታውቂያለሽ፣ የአያቶቻችን ስርዓት ነው። ማለቴ በጣም ደስ የሚል የፊልም ክፍል ላይ ማስታወቂያ መሀል ላይ ገብቶ ፊልሙ እስኪጀምር ድረስ ያለ ጉጉት ነው የሚሰማኝ። ከመንገድ ነው የመጣ ነው፣ የሚጠጣ ነገር ያስፈልገናል። እሱን እንኳን ለእኔ ሳይሆን ለቤቱ ባለቤት ንገሪው፣ እኔ አይመለከተኝ። አየህ? ውይ ግን ይህንን የመሰለ የፍቅር ጊዜ አቋርጬ አሊን የሚጠጣ ስጠኝ እንዴት እለዋለሁ? እስኪ ተመልከቻቸው። ውይ እንዴት ታምራላችሁ። ቱቼ የምትፈልጊ ነገር ካለ ንገሪ፣ ላመጣልሽ እችላለሁ። አይ አንተ አትነሳ፣ ችግር የለውም። ሳሊ ልታመጣለን ትችላለች። እዚህ የመጣሁት ለመልካም ተግባር ባይሆን ኖሮ የማደርግሽ እኔ ነበርኩ ማቀው። አላማ እንደነበረሽ አላወቅኩም ነበር። ምንድን ነው አሊ፣ እዚህ የመጣችሁት ለምንድን ነው? ሳሊን መልካም ተግባር ስትል ሽርሽር ማለቷ ነው እንጂ ሌላ ምንም የተለየ ነገር የለም አይደል ሳሊን? ጥሩ ነገር ነው። እንደዛ ከሆነ በደረጃሽ ልክ አላማሽን ወስደሽዋል ማለት ነው። ተጠንቀቂ። ይኸውልሽ፣ ከፍ ብለሽ አትብረሪ። ማለቴ ከፍ ብለሽ ስትበሪ በዛውም ልክ በፍጥነት መሬት ላይ ትከሰከሻለሽ ይባላል። አሊ፣ ለምን አብረኛ አትመጣም? ዲደ የምትፈልገው ነገር ካለ ታመጣላታለህ። መጣሁ። ተጫወቱ። እሺ ለምንድን ነው አብሬሽ ወደዚህ እንደመጣ የጠራሽኝ? እኔ ምን ለምን ወደዚህ እንደመጣን ታውቃለህ አይደል? እሱን ነገር ብትረሺው ጥሩ ነው። ሁሉንም ነገር ለቱቼ ልትነግሪ ተቃርበሽ ነበር እኮ። መቼ ምን ማለት እንዳለብኝ በደንብ አውቃለሁ። ተይ እንጂ። ሌላው ደግሞ እኔን አንድም ቃል የመናገር መብት የለህም። እሺ፣ እዚህ የመጣነው ሳቫሽን ለመከታተል ብቻ ነው። ገብቶሃል አይደል? እራሱ ላይ በጭራሽ ምንም አይነት ጉዳት እንዳይደርስና ያሳለፈው ነገር በጥቂቱ እንዲረሳ ለማድረግ ነው የመጣ ነው። አሁን ልጁ ራሱ ላይ አንድ ነገር ቢያደርግ እችቶቼ ወሬው ለሰባቱም አህጉራት ነው የምታደርሰው ብላ አታስብም? የዛኔ ላክስትና ላጎት ምን ብለህ ልትነግራቸው ነው?
ከአንቺ በላይ ነው እኔ ለሳፋሽ ማስብለት ተረጋጊ ሳፋሽ ወንድሜ ነው ዘገጁነኝ ሳቫሽ ሳቫሽ ኡፍ ሳቫሽ ኡፍ ሰማኛለ እኔ በኃይልም ሆነ በተተና በትነግራቸው ግድ የለኝም ብቻ ከዚህ ቦታ እንደሄዱ አድርክ አንቺ ሴቶችን እንዴት ነው ከዚህ ላስወጣት የምችለው ደግሞ ምንም ብትሰማይ ኑሮ እዚህ ድረስ አትመጣም ነበር ያልጠራሁን ሰው እንደዚህ ከተቀበልክ የጠራሁን ሰው ማን እንዴት ልታደርግ እንደምትችል ማሰብ አልችልም ደግሞ ምን አረኩ ቆይ ምንድነው መሳሳም ምናምን ልክ አጠገባችሁ ሰው እንደሌለ መደባበስ አይን ላይን መታየት እኔ ደሞ ለሚያይ ሰው በህይወት ሴት አይተህ ማታቅ ነው የምትመስለው ደሞ ይሄን ምል እኔ አንተና እሷ ለመላእክት አስቤ አይደለም ካልሰማህኝ ደግሞ እንዳትነጣጠሉ ካዲደም ጋር እጃችሁ መስፋት ትችላላችሁ ከዛ በኋላ በሄድክበት ሁሉ ትከተልሃለች ምንድነው እሱ ዲደምን ስላቀፍኩ አተናደሽ ነው እንዴ ከኔስ ካራክ ድረስ የፈለከው ነገር አድርክ አሁንስ በጣም ደበረኝ ፊልም ነገር እንያ አይ ያማ ጭራሽ ነው የሚያስደብረኝ እንደዛ ከሆነ የሆነ ጨዋታ እንጫወታ እሱ ጥሩ ሐሳብ ነው ሰሊም አባክሽ እኔ ወድ ባዶ ጠርሙስ ልታመጭን ትችያለሽ እሱን እኮ ማምጣት ያለበት ጨዋታውን የሚያጫውተው ሰው ነው ግን ደግሞ ጨዋታውን በሶስት ሰዎች መጫወት አንችልም እኛም ደግሞ እርስ በርሳችን እንተዋወቃለን የኔ መጫወት እርግጠኛ ትሁኝ ውዴ ለምንድን ነው የማትጫወቺው ሰሊን ምን ነው ከኛ የምትደብቂው ሚስጥር አለሽ እንዴ ሁላችንም ሚስጥር አለን አለ ውዴ አይ አይ አንቺ ሚስጥር ከሁላችንም በጣም ትልቅ ይመስላል እንደማየው በጣም ፈርተሻል እኔ ማንንም እንደማልፈራ ታውቃለህ ባህሩና አየሩ በጣም ደስ ይላል በሩ ክፍት እንደነበር ነው ይሄንን ታምኛለሽ አኔ ምናልባት የሆነ ሰው ገብቶ ይሆናል ቆይ አትግቢ አሃ ግንሽ ሃሉክ ሰርፕራይዝ ሊያደርግሽ ፈልጎ ነው እና በርጋ ሆኖ ከመጠብቅሽ ቁልፍ ያለበትን ቦታ ነገርኩትና ውስጥ ገባ በጣም አመሰግናለሁ ኒያል ይሄንን ማድረግሽን ላምን አልችልም ውድ ይባክሽን አትናደጅብኝ የሷ ጥፋት አይደለም ይቅርታ እኔ ጨቅጨቅያት ነው
አንድ ነገር ጠይቅሽ ፈልጌ ነበር። እሺ ጠይቀኝ። እሺ ራሴን ትንሽ አሞኛል። ቤት ውስጥ ማስተጋሻ ነገር ይኖራል? እሺ ክፍሌ ውስጥ አለ፣ ሂጅ አመጣልሃለሁ። አይ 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 አትቸገር፣ እኔ አመጣዋለሁ። እሺ ጥቁሩ ቦርሳዬ ውስጥ አለልህ። እሺ ኦ እውነት ወይስ ትእዛዝ? ስሚ በአሁኑ እውነትን እንዳትመርጪ፣ አለበለዚያ ማጭበርበር ነው የሚባለው። እሺ ትእዛዝ ይሁን። እሺ ምን ልዘዝሽ? እሺ አለኝ ሳሚው። ይኸው ይሄ ምንድን ነው? አምስተኛ ክፍል እያለን የተሆነው ነገር ነው። በይ አሁን ከንፈሩን ሳሚው እንጂ ከንፈሩን። አይሆንም እንዴ! ብልግና የሚባል ነገር አለ እኮ። አይ አልስመውም። ዲደም በይ ሳሚው እንጂ። እኔ ስማታለሁ። አሁን ጨዋታው እየተጋጋለ ነው። የኔ ተራ ነው። እውነት ወይስ ትእዛዝ? እሺ ትእዛዝ ይሆንልኝ። ጋር በደርግብ ታየዋለች እንዴ? ግን ከሷ በፊት ቀድማቷ ብታየውስ? ብቻዬን ለመሆን እንደምፈልግ ቀድሜ ነግሬሃለሁ እኮ አሉክ። ልክ ነሽ፣ አውቃለሁ። ይቅርታ አድርጊልኝ፣ ግን ምንም ማድረግ ስላልቻልኩ ነው የመጣሁት። ጉኔሽ፣ እኔም ይህንን ነገር በማድረግ ያፈራያለሁ። ግን እኔ ያህል ጉዳዩን ብትነግርሽ በጭራሽ ልታየኝ እንደማትስማሚ እርግጠኛ ነኝ። ለምንድን ነው የመጣኸው? ለመነጋገር፣ ላናግርሽና ከዛ ሄዳለሁ። ስለ ሁሉም ነገር ተነጋግረናል። አይ ብቻ ስለ ሁሉም ነገር አላወራንም። እኔ ልክ አይደለሁም። እኔም እንደሱ ማለት አይደለም። ማለቴ ከቁጥጥር ውጭ እንደነበርኩ አውቃለሁ። በዙሪያ ያለውን ሰው ሁሉ መጉዳቴን ሳስተውል ነው ይሄ ነገር የታወቀኝ። ጥሩ፣ ቢያንስ ራስን ለመመርመር ችላል ማለት ነው። እና እርዳታሽ ያስፈልገኛል። የምን እርዳታ ነው? ሙያዊ የሆነ እርዳታ፣ እክሌን ለማስተካከል ማለት ነው። ለምሳሌ ሁሉም ሰው ፊት አሊን ከልቤ ይቅርታ ጠይቋለሁ እና ሳቫሽ ወደ ቤት እንዲመለስ አድርጋለሁ። ሁሉንም ነገር አስተካክላለሁ። አንቺን ማጣት አልችልም ጉኔሽ። እውነትህን ነው አሉክ? እረ ምንም አታስቢ። እውነቴን ባይሆን ምን ልሰራ ዝሚር ድረስ እመጣለሁ። አላውቅም አሉክ፣ እነዚህ ድንገተኛ ለውጦች ትክክለኛ ነገር መስሎ አልታዩኝም። ልክ ነሽ አለ አደል። ያለፈውን ነገር እንድትረሽ ለማድረግ አንድ ድል ብቻ ልትሰጭኝ ይገባል። ትንሽዬ ተስፋ ፈልጋለሁ፣ ትንሽ ብቻ። እውነቴን ነው፣ ከዛ ምንም ነገር አድርጋለሁ።
አንቺ ብቻ እባክሽ አንቺ ብቻ ጉነሽ አንድ ድል ስጪ ሌላ ምንም ነገር አልፈልግም በጣም በሚያሳምን መንገድ ነው ያወራ ያለው እና እኔም ላምነ ፈልጋለሁ አሉክ እመኝኝ እመኝኝ ውዴ በጣም ደስተኛ ባለ ትዳሮች ነው የምንሆነው ደግሞ ሲጀመርም ጥሩ ላይ ነበርን ጉነሽ እኔ አንቺ ልጆቹ በድጋሚ ደስተኞች እንሆናለን ከልጆች አንቺ ጋር ሆነን አብረን እናረጃለን እባክሽ አንቺ ብቻ አንድ ድል ስጪ ከፊት ለፊትሽ ጥፋቱን አምኖ ለመስተካከል የሚፈልግ ሰው ነው የተቀመጠው ወደዚህ ስመጣ ምን እንደታወቀኝ ታውቃለህ እዚህ በጣም ደስተኛ ነበርኩ እዝሚር ውስጥ ከዛ ህይወቴ ውስጥ ገባ እናም በዛም ደስተኛ ነበርኩ ደስተኞች እንሆናለን በድጋሚ እንሆናለን አሁንም ድረስ ልክ የመጀመሪያ ቀን ሳይሽ የሚሰማኝ አይነት ስሜት ነው የሚሰማኝ ምንም የተቀየረ ነገር የለም ይደልኛ ሉክ እባክ እና ምንም ተስፋ የለኝም ተስፋ ታድርግ በቃ ራሴን ለማሳመን በፍጹም አልችልም ያው እንግዲህ አሁን የፈለኩት ነገር ማዘዝ ይችላልው ማለት ነው ማድረግ የምችለው ነገር ከሆነ አድርገዋለሁ ማድረግ የማይቻል ነገር የለም እኔ እንኳን ስሜዋለሁ ልክ ነሽ ስመሽዋል እሺ አሁን እንጀምር ቲሸርትህን አውልቅ እና ጀርባህን አሳይ ይሄ ደግሞ ምንድን ነው ቀላል ነው አይደል ብዙም አትጨናነቂ ውዴ አሊ ዛሬ ሁላችንንም ሰርፕራይዝ ሊያደርገን ይችላል እየጠበቅነው ነው Thank you.
علي من يتكايد انا اي ملكتش እየተነፈስክ ነው ወይ ለምንድነው ወደ አፋ የመጣ ነው ናዝሊ ለመዝናናት የተወሰነ ጥሩ ጊዜ እንድናሳልፍ ብለን ነው ስለዚህ ያ ማለት እኔ ለመቆጣጣር አይደለም ማለት ከሱ ጋር ምን የሚያገናኘው ነገር አለ በዛ ላይ አንተ ለምንድነው የምንቆጣጣረ ንገረኝ እስቲ ሁሉንም አውቃለሁ እየዋሸሽኝ ነው ናዝሊ አውቃለሁ እየዋሸሽ ነው ላንተ በጣም አስብልሃለሁ ሳቫሽ ታዲያ እሱ ምን ችግር አለው ሳቫሽ አታስቢልኝ እሺ ናዝሊ አታስቢልኝ እኔ ምንም አረባም አይደለ ራሴን መጠበቅ አልችልም እና እናንተ እኔ ልትታደጉኝ ነው የመጣችሁት በጣም ጎበዞች ናችሁ ጥሩ ነገር ነው ያደረጋችሁት ጎበዞች ራስን ለማጥፋት ሙከራ አድርገህ ነበር ስለዚህ አው ከእንደዚህ ያለ ሐሳብ ልናስወጣና ከመጥፎ ነገር ልንጠብቅ እንፈልጋለን ሳቫሽ እሱ ምን ችግር አለው ንገረኝ አንተ በእኔ ቦታ ብትሆን ኖሮ ምን ነበር የምታደርገው ከእንደዚህ ያለ ነገር እኔን አጠብቀኝም ነበር አንቺ ራስሽ እንደዚህ ያለ ሁኔታ ውስጥ አታስገቢውም እና እኔም እንደዚህ ያለ ሁኔታ ውስጥ አላስገባሽም የምለውን ነገር ተሰማኛለህ ቆይኒ ለምንድነው ማትሰማኝ ሳቫሽ የሆነ ነገር ልነግርህ እየሞከርኩ እኮ ነው ቆይ ምን ነክቷል ለሰከንድ እንኳን ልታደምጠኝ አትችልም እንዴ ምናልባት ብትሰማኝ ልትረዳኝ ትችላለህ ሳቫሽ አሊ ቆይ አታካብድ ማንም ምንም ነገር አላየም ጀርባይ ማይት ትፈልጋለሽ ጀርባይ ማይት ትፈልጋለሽ አይደል ኢው በደንብዩ ኢ ኢው ተመልከቺ በደንብዩ ከዛ ውስጥ ግቢና ነገራቸው በይ በስልክሽ ፎቶን ሽና ሳያቸው በቃ በቃ ልብስህ ልበስ በደንብዩ ጠባሳይን ተመልከቺው ነገርተሽ ነገራቸው አሊ ጠባሳ አለበት ብለሽ ነገራቸው በይ ሂጂ ሂጂ በይ ሂጂ ሂጂ ልቀቀኝ ዞር በልልኝ ማይት አልፈልግም አንደኛ ከድሮ ጀምሮ ጓደኛህ ናት ሁሉንም ነገር ታውቃለች ዲደም ደግሞ መቼም እስካሁን ድረስ ራቁተን አላየችም ብዬ አላስብም ስሚ ተጠንቀቂ እኔን ልትጎጂኝ አትችይም ብዬሻለሁ ተጠንቀቂ ግን አንተ እየጎዳኸኝ ነው ለዛ ነው እንደዛ ያደረኩት እና አሁንም እየጎዳኸኝ ነው እሱ አይታወቅም በቃ ምላሽሽ ይሄ ነው? አዎ አዎ ነው ማንም ተነስቶ በጭራሽ ሊስማ አይችልም አንተ እየተጫወትክብኝ ነው ያለኸው ለድርጊትህ ይቅርታ እንኳን አልጠየቀኝም ቆይ እኔ መዝናኛህ ነኝ? እሱን ከዚህ ጋር ምን ያገናኘዋል? ያገናኘዋል ያገናኘዋል እነዛ ሴቶች ፊት እየቀለድክብኝ ነበር አንተ እኔን ሁልጊዜ እርባና ቢስ አድርገህ ነው የምታየኝ Thank you.
ይሄንን የምታውቂው አንቺ ብቻ ነበርሽ። እና እኔም ደግሞ አምኜሽ ነበር። አትመነኝ። እኔም እኮ አንተን ማመን የምችል መስሎኝ ነበር። አየህ፣ እኔም ብሆን ከመልካምነት ወደ ሰይጣንነት ባንዴ ነው የምቀየረው። እባክህ በቃ ከዚህ በኋላ ከኔ ራቅ እሺ። እኔም በጭራሽ ፊትሽ ማየት አልፈልግም። አሁን እኩል ሆነናል አይደል? ሳባሽ ቆይ፣ ይሄን ያደረኩት ያንተ ጀግና ለመሆንና አንተን ለመጠበቅ ነው የመሰለህ አይደል? እንደዛ ነው። አንድ አይነት ነገር ነው ደጋግመሽ የምትናገሪው። ቆመ ታዳምጠኛለህ? ላንተ ስል ነው ከቤቴ እዚህ ድረስ የመጣሁት። ከሆስፒታል አስመልጫ አስወጥቻለሁ። ላንተ ስል ብዙ አይነት ችግር ውስጥ ገብቻለሁ። እንደውም ራሴ ችግር ሆኛለሁ። ልትረዳኝ ሞክር። ሳቫሽ፣ ራስን ታጠፋለህ ብዬ በጣም ፈርቼ ነበር። ግን ሳቫሽ፣ ይህን ሁሉ ነገር ያደረኩት አንተን ለመጠበቅ ብዬ አይደለም። እሱን እወቅ። እኔን ለመጠበቅ አይደለም ያደረግሽው፣ ለሌላ ምክንያትም አይደለም። ታዲያ ምን ማለት ነው? ቆይ ታዲያ ይህንን ያደረግሽው ለምንድን ነው? ሳቫሽ፣ እኔ ማለት ሳቫሽ፣ ራስን ልታጠፋ ሞክረ ነበር። ወይኔ፣ በጣም ይቅርታ። አመሰግናለሁ ናዝሊ። ቆይ አንዴ፣ ቆይ ሳቫሽ፣ ትሰምኛለሽ? ለማንም ሰው ትንፍሽ እንዳትሽ። እባብ እንደማልናገር ተስፋ አደርጋለሁ። ሁሉን ነገር አበላሸውት አይደል? ኑ ወደዚህ ኑ፣ እናንተም ኑ። አሊ፣ ሰሊን ኑ፣ ነይ ወደዚህ። ወይዘሪቱቼ ነይ። ሁላችሁም ይህንን ስሙ። እኔ ራሴን ለማጥፋት ሞክሬ ነበር፣ ግን አላደረግኩትም። እና የሚገርመው እነዚህ ምስኪን ልጆች እዚህ ያሉት እኔን ለመጠበቅ ነው። እሺ፣ በድጋሚ ራሴ ላይ መጥፎ ነገር እንዳላደርግ ብለው ፈርተው ስላሰቡልኝ ነው። አይ፣ እንደዛ አይደለም ወንድሜ። እና እንዴት ነው ወንድሜ? እና ለዛ ብላችሁ አይደል ቤት ውስጥ ያሉትን ቢላዎች በሙሉ የደበቃችሁት? እንዴት ያለ መልካም ሀሳብ ነው! እኔ እንደዚህ ነኝ። ደካማ ነኝ፣ ፈሪ ነኝ። በማንኛውም ሰዓት ምንም ላደርግ እችላለሁ። አሁን የምታወሩት ወሬ አግኝታችኋል፣ ደስ አላችሁ። ሳቫሽ፣ በነገራችን ላይ ለእኔ አትዘኑልኝ እሺ? ምክንያቱም እኔ ለራሴ አላዝንም።
ሄሎ ማዬ። ልጆች ሽርሽሩ እንዴት ነው? ጥሩ ጊዜ ያሳለፋችሁ ነው? ማዬ ተመለስን እኮ። ተመለሳችሁ እንዴ? ምን ተፈጠረ? ተጣላችሁ ወይስ ምንድነው? ሰሊና ጠገብሻለች? አይ ቆይ ለምንድነው ምንጣላው? ሰሊና ጠገቤናት። ናዝሊው ዴ ቆይ ምንድነው እሱ? ውይ ማዬ ይቅርታ። ላንቺ የሆነውን ነገር ለማብራራት ምንም ዝግጁ አይደለሁም። እሺ እስኪ ሰሊናን አቅርቢልኝ። እሺ ማዬ ልታናግርሽ ትፈልጋለች። እንዴት ነሽ ማዬ? ሰሊን ውዴ ድምጽሽ ምን ሆኖ ነው? አታስደንግጡኝ እንጂ ምንድነው የተፈጠረው? አይ ምንም የለም፣ እንዲሁ ደብሮን ነው። የሄድንበት ቦታ ብዙም ደስ የማይል ነው። እርግጠኛ ነሽ ምንም ሌላ ነገር አልተፈጠረም? አዎ ምንም የለም። እሺ ፔሪን አገናኘኝ። በቃ እማዬ፣ እነዚህ ልጆች አስጨነቁሽ እንዴ? የኔ ውድ ምንም ነገር አልተፈጠረም አይደል? እባክሽ እውነቱን። ሁሉም ሰላም ነው። የቅብጠት ድብርት ይዟቸው ነው እማዬ። ምንም የሚያሳስብ ነገር የለም፣ አትጨነቂ። እሺ ጥሩ፣ በቃ እንደዛ ከሆነ ችግር የለውም። ነገ እመጣለሁ። ከዚህ እንዳመጣላችሁ የምትፈልጉት ነገር አለ? አይ አንቺ በቃ ዘናቤ። በቃ ቻው እማዬ። እሺ ውዴ፣ ቻው ቻው። ሴቶቹ ደህና ናቸው? ያው የተለመደ ባህሪያቸው ነው። እኔም ራሱ አልገቡኝም። እንዲህ ነው የሚያደርጋቸው። ስሙ እማዬ፣ ነገ ትመጣለች። ስሙ እኔ ልወጣ ነው። እዚህ እንደናንተ ተቀምጬ መቆዘም አልፈልግም። ወጣ ብዬ ዝናናለሁ። ወዴት ነው የምትሄጂው? የትም ብሄድ ምን ለውጣለሁ? ግን ጓደኞቼን ላገኝ ነው። ኡፍ